የኢትዮጵያ ወርቅ ሚስጥር ደራሲ ጣሂር ሻህ ትርጉም ብሩክ መኮንንና እንቁምቋዚውን ሀብታሙ ተራኪ አዲስ ደበበ በቀለማት ሚዲያ ተዘጋጅቶ ይቀርባል። የኢትዮጵያ ወርቅ ሚስጥር ክፍል 10 የሱሌማን ጂኒዎች። ሳይገድሉ ከመኖር መሞት ይሻላል፣ የደንከሎች አባባል። ላሊበላ ለቀን 5 ሰዓታት ያክል እንደተጓዝን በዓለም በጣም አደገኛ በሚባለው መንገድ ላይ መኪና ተገልብጦ አየን። መኪናው ላይ የነበሩት በርካታ ጠርሙሶች በመሰባበራቸው ውስጣቸው የነበረው ውዙ አረቄ መሬት ፈሷል። የመኪናው ሹፌርና ረዳቱ በአደጋው ሞተዋል። መንገዱ ጠርዝ ላይ ከተጋደሙት 2 አስክሬኖች የፈሰሰ ደም አለመኖሩን ስናይ ሹፌሩና ረዳቱ አደጋው እንደደረሰ ወዲያውኑ መሞታቸውን ተገነዘብን። የተገለበጠው መኪና 2 ሆላንዳዊ ሴቶች የተሳፈሩበት መኪና ሊሆን ይችላል ብዬ ሰግቼ ነበር። ሴቶቹ ጉዞ የሚያደርጉት ወደ ምዕራብ አቅጣጫ መሆኑን ሳስታውስ እፎይታ ተሰማኝ። ይሄኛው መንገድ ወደ ሰሜን ኢትዮጵያ ነው። አደጋው ከደረሰበት ቦታ ተነስተን ጥቂት እንደተጓዝን እያለፍንበት ከነበረው መንደር ወጥቶ መንገድ ሲሻገር የነበረውን ውሻ ባህሩ ገጭቶ ገደለው። ባህሩ ውሻውን መግደሉ ሳያንሰው ከትከት ብሎ እየሳቀ የመኪናውን መሪ ለቆ በደስታ ስሜት አጨበጨበ። ዞር ብዬ በመኪናው የጀርባ መስታወት ሊሞት የሚያጣጥረውን ምስኪን እንስሳ ተመልክቼ ለምን እንዲህ ታደርጋለህ? በማለት ባህሩ ላይ በቁጣ ጮኩበት። ባህሩ ግን ለምን እንደ ጮኩበት ያልገባው በመምሰል መኪናውን ማሽከርከሩን ቀጠለ። በመንገዱ ላይ ያገኛቸውን እንስሳት ገጭቶ ማለፍ የአድካሚው ሥራ አንዱ አካል እንደሆነ ያስባል። የንጉሠ ነገሥቱ ጂፕ እያለ የሚጠራት መኪና ብዙ ችግሮች እንዳሉባት አውቄያለሁ። ያለምንም ችግር እንደተጓዘን የምቆጥረው በቀን 2 ጊዜ ብቻ ጎማ የተነፈሰበትን ጊዜ ነው። በአብዛኞቹ ቀናት 7 እና 8 ጊዜ በጎማ መተንፈስ ምክንያት ጉዞአችን ሲገታ ነበር። ለዚህ ምክንያቱ ደግሞ ጎማዎቹ በእርጅና ምክንያት የተሰነጣጠቁ መሆናቸው ነው። ጎማ እየተነፈሰ ከጉዞ ሲያስተጓጉለን ባህሩ ላይ በንዴት እየጮኩበት ነበር። ለምን ጎማዎቹን በደንብ እንዲጠገኑ አላደረገም? ምክንያቱን ያወቅኩት ቆይቼ ነው። ከአዲስ አበባ ከመነሳታችን በፊት የጎማ መተንፈስን ጨምሮ የመኪና ብልሽት ቢያጋጥም ለማስጠገኛ የሚወጣውን ወጪ ባህሩ እንደሚሸፍን ተነጋግረን ነበር። ባህሩ የሚያስበው ለጫት መግዣ የሚሆን ገንዘብ ማትረፉን ነው። የህይወት ዋስትናው የተመሰረተው አነቃቂ ቅጠል በመብላት ከሆነ ከሱ ጋር አተካራ ውስጥ የምገባበት ምክንያት የለም። እናም አቤቱታ ማሰማቴን እርግፍ አድርጌ ተውኩት። በኢትዮጵያ የገጠር መንደሮችና ከተሞች ውስጥ ሊገዙት የፈለጉትን ዕቃ ገበያ ውስጥ ማግኘት አስቸጋሪ ቢሆንም ቢያንስ ያገለገሉ የመኪና ጎማዎችን በውድ ዋጋ የሚሸጥበት አንድ ሱቅ አይታጣም። ሰቆጣ ከተማ ስንገባ ባህሩ ጉትጎታችን ሲበዛበት 10 ያገለገሉ ጎማዎችን ለመግዛት ተገደደ። የተገዙት ጎማዎች ከአንድ ቀን በላይ ሊያገለግሉ እንደማይችሉ ብናውቅም በመጠኑ የድል አድራጊነት ስሜት ተሰምቶኛል። ጎማዎቹን ልንገዛ እንደቆምን ከባለ ሱቁ ጋር ሳወራ ነበር። ራሰ በራውና ድኝ ድኝ የሚሸተው ባለ ሱቅ የለበሰውን ሸሚዝ 10 እየገለጠ የቆሰለው ቆዳውን ህንድ ሰራሽ ቅባት ይቀባል። እድሜው የገፋና በቂ ምግብ የማያገኝ ጎስቋላ ከመሆኑ በተጨማሪ የሚቀባው ቅባት ቁስሉን እያደረቀው እንዳልሆነ ተረድቻለሁ። ጠጋ ብዬ ቅባቱ የታሸገበት ዕቃ ላይ ያለውን የአጠቃቀም መመሪያ መልከት አደረግኩት። ህመምን ለማስታገስ የሚረዳ መድኃኒት ነው።
ፍቱን መድኃኒት ነው አለ ሰውየው። ህመሙን አስታግሶልሃል አልኩትኝ። በጣም እንጂ ከውጭ ሀገር የመጣ ነው። የት ነው ያገኘኸው? ከገበያ ነው፣ በውድ ዋጋ የተገዛ ነው። የአጠቃቀም መመሪያው ላይ እኮ ባመረቀዘ ቁስል ላይ መደረግ እንደሌለበት ተጠቅሷል አልኩትኝ። ሰውየው ለአፍታ ግራ በመጋባት ካየኝ በኋላ ሸሚዙን ገልጦ በቁስል የተወረረውን ደረቱን ቀባው። ቅባቱ ስለቆጠቆጠው ፊቱን ጭምድድ አደረገ። በተራራማው የኢትዮጵያ ክፍል የሚኖሩ ሰዎች ከውጭ አገር የሚመጡ እቃዎች በሙሉ አስተማማኝ ጥራት ያላቸው እንደሆኑ አድርገው ነው የሚያስቡት። ገበያ ውስጥ በርካሽ የሚቸበቸቡት ህንድ ሰራሽ መድኃኒቶች ፈዋሽነታቸው በሁሉም ዘንድ የታመነ ነው። ከውጭ አገር የሚመጡ መድኃኒቶች ለማንኛውም በሽታ ፈውስ ይሰጣሉ የሚል አመለካከት አለ። ሐኪም ያላዘዛቸውን ኪኒኒና የቆዳ ቅባት መጠቀም የተለመደ ነው። በልጅነቱ በማጅራት ገትር በሽታ እንደታመመ ያሰቡት የሳምሶን ወላጆች ገበያ ወጥተው ከዶሮ መረቅ ጋር የሚወሰድ መሆኑን ገልጾ ምንነታቸው ያልታወቁ እንክብሎችን ሰፍሮ የሸጠላቸውን መድኃኒት ወስዶ እንደነበር ሳምሶን ነገረኝ። መድኃኒቱን ሲወስድ ህሊናን እንድትስት አላደረግህም ነበር ወይ የሚል ጥያቄ ያቀረብኩለት። አይ በአጭር ጊዜ ውስጥ ቢያሽለኝም የላቤ ቀለም ወደ ቡናማነት ተለውጦ ነበር አለኝ። አንድ ለንደን ውስጥ የሚኖር የከርሰ ምድር ጥናት ባለሙያ ጓደኛዬ የኢትዮጵያን ካርታ አይቶ ጥንታዊ የኦፌር መሬት አሁን አፋር እየተባለ የሚጠራው ክልል ነው ብሎ ውርርድ ውስጥ ለመግባት ወደ ኋላ እንደማይል ነግሮኝ ነበር። እሱ የአፋር ክልል እንደሆነ የሚገልጸው በቀይ ባህር ዳርቻ ያሉትን አነስተኛ የኮረብታ ሰንሰለቶች ያሉበትን አካባቢ ነው። የሰለሞንን የወርቅ ጉድጓዶችን የሚፈልግ ቢሆን ኖሮ ወደዚያ ክልል ነበር የሚሄደው። በሌሎች የአገሪቱ ክልሎች ውስጥ በወርቅ ፍለጋ ላይ መሰማራታቸውን የሚገልጹ መረጃዎች ቢኖሩም ባሰባሰብኳቸው በደርዘን የሚቆጠሩ የከርሰ ምድር ጥናት ሪፖርቶች ላይ በአፋር ክልል ውስጥ የወርቅ ማዕድን መኖሩን የሚገልጽ ነገር አላገኘሁም። ይሁን እንጂ አካባቢውን መጎብኘት እንዳለብኝ አውቃለሁ። የአፋር ክልል የጥንቱ ኦፌር ላይሆን ይችላል፣ ግን በክልሉ ሌሎች መስህቦች ስላሉ እግረ መንገዴን እነሱን አይቼ እመለሳለሁ። ሰፊ ምድረ በዳ በሆነው የአፋር ሰሜናዊ ምስራቅ አካባቢ አትድረሱብኝ ባይ የሆኑት የደንከል ጎሳዎች የሚኖሩበት ክልል ነው። ማንኛውንም የሰዎችን አካል በመቁረጥ የድል ብስራት የማቅረብ ጉጉት ያለባቸው ሰዎች ሁል ጊዜም ያስገርሙኛል። የጦር ምርኮኛን አንገት በመቅላት ጭንቅላቱን መንገድ ለመንገድ እያዞሩ ማሰቃየት በተለያዩ ጊዜያት አብዛኞቹ የዓለም ጎሳዎች ይተገብሩት የነበረ ባህል ነው። የደንከል ጎሳን ታዋቂ ያደረገው የድል ብስራት መግለጫ ግን ከዚህ የተለየ ነው። የዚህ ጎሳ አባላት አሸናፊነታቸውን ማሳየት የሚፈልጉት በወንድ ፍሬ ዘር ነበር። አንድ ጦረኛ ወንድነቱ የሚረጋገጥለት የጠላቱን ደም ሲያፈስና የዘር ፍሬውን ቆርጦ በአንገቱ ዙሪያ ሲያንጠለጥል ነው። የአፋርን ክልል ሳልጎበኝ የንጉሥ ሰለሞንን የወርቅ ማውጫ ቦታዎች ለማግኘት በኢትዮጵያ ያደረግኩት ፍለጋ ተጠናቋል ማለት አልችልም። ዋናውን አውራ ጎዳና ይዘን መንዝ ስንደርስ ወደ ሰሜን መንዳቱን ትቶ ወደ ምስራቅ እንዲነዳ ለባህሩ ነገርኩት። ባህሩ ጫቱን እያኘከ ዓይኑን አፍጥጦ በዝምታ ማሽከርከሩን ቀጠለ። ተቃውሞ ባለማሰማቱ ተደስቼ የደንከል ጎሳዎችን ፍለጋ ወደ አፋር እንደምንሄድ ተናገርኩ። ይህን ብዬ ከፊት ለፊቴ ባለው የሹፌሩ የጀርባ መመልከቻ መስታወት የባህሩን ፊት ሰረቅ አድርጌ አየሁት። መጀመሪያ በድንጋጤ ፊቱ ልውጥውጥ አለ። ከዚያም ጫት የሚያኝኩት ጥርሶቹ መስራታቸውን ያቆሙ ይመስል ደንዝዞ ቀረ። ሳምሶንም እንደ ባህሩ ደንግጧል። የደንከል ጎሳ አባላት ስለ አንድ ነገር ብቻ የሚያስቡ ጨካኝ መሆናቸውን ነገረኝ። ስለምን?
ስለ ወንድ ፍሬዘር በጃኖይ መኪና ነው ኮደዚያ ምንደው ችግር የሚፈጥረብን ሰው አያጋጥመንም በማለት በርግጠኝነት ተናገርኩ። ባህሩ በአማርኛ የሆነ ነገር አነበነበ። ምንድን ነው ችግሩ? ወደ አፋር መሄድ እንደማይፈልግና ወደዚያ መሄድ ከፈለክ በግርህ መሄድ ትችላለህ ነው የሚለው አለ ሳምሶን። ባህሩ ውሳኔውን እንዲቀይር ብዙ ብሞክርም የሚበገር አልሆነም። ፍራቻን የማያውቅ ሰው መሆኑን ነገር ግን ከዘር ፍሬው የሚበልጥበት ነገር እንደሌለ አስረዳኝ። በኃይለኛ ፈረሶች ላይ ሆኖም ቢሆን ወደ ደንከል እንደማይሄድ ገለጸ። ባህሩ የተገኘው በጀግንነት ከሚታወቀው የሶማሌ ብሔረሰብ ነው። እናም ባህሩ ጉዞውን ላለመቀበል በወሰደው አቋም ተገረምኩ። ምናልባት ወደ አፋር መሄድ አደጋ የሚያስከትል ሊሆን ይችላል። ሳምሶን፣ አንተስ ምን ታስባለህ? ደከመኝ ሰለቸኝ የማይለው ሳምሶን የፊቱን ላብ በእጁ ጠረገ። አህዛቦች ናቸው። ስለዚህ ጉዞአችንን ወንጌል የማስፋፋት ተልእኮ እንዳለው አድርገህ አስበው። ይህን ስለው ሳምሶን ፊቱ በደስታ ሲበራና አይኖቹ ላይ ሚስዮናዊ የመሆን ፍላጎት ያየው መሰለኝ። በቅርቡ የገዛውን መጽሐፍ ቅዱስ በመቀዳደር ላይ ካለው ሻንጣ ውስጥ አወጣ። ይህኛው መጽሐፍ ቅዱስ በእሳት ቃጠሎ ከወደመው በጣም ያነሰ ነው። ነገር ግን የእግዚአብሔር ቃል በተለያየ መጠን ሊገለጽ ይችላል። ወደ አፋር እንሄዳለን፣ ወንጌልንም እናስፋፋለን አለ ሳምሶን። በብዙ ውትወታ ባህሩ ደንከል በረሃ መግቢያ ላይ እስካለው ዲዲክ ሳለ ድረስ በመኪናው ሊወስደን ተስማማ። እኛን እዚያ ካደረሰን በኋላ ወደ ኋላ ተመልሶ የትግራይ ክልል ዋና ከተማ ወደ ሆነችው መቀሌ ያቀናል። ከቀናት በኋላ እዚያው እንገናኛለን። ዲዲክ ሳላ ከደረስን ጨው ጭኖ በበረሃ ውስጥ እያቆራረጡ ወደ መቀሌ ገበያ ከሚሄዱ ነጋዴዎች ጋር ተቀላቅለን መሄድ እንደምንችል ተነግሮኝ ነበር። በአማዞን ጫካ ውስጥ ወደሚኖሩት የሽዋር ጎሳዎች ጉዞ ባደረግኩበት ወቅት እኔም ሆንኩኝ አብረውኝ የሚጓዙት ሰዎች ጭንቅላታችን ተቆርጦ ይከታተፋል የሚል ፍራቻ አድሮብን ነበር። ስለ ሽዋር ጎሳ የቆየ ልማድ ማሰብ በራሱ ወኔን የሚሸረሽር ነገር ነው። ነገር ግን በዚህ ዘመን ብዙ ለውጥ ታይቷል። በሚስዮናውያን አማካኝነትም የሽዋር ጎሳ አባላት በጠላቶቻቸው አንገት ላይ መርዛማ ሾ ለመሰካት የሚጠቀሙበትን መቃትተው ከበሮ መያዝ ጀምረዋል። ለብዙ ዓመታት የቆዩ ወጎችና ልማዶች በጥቂት ዓመታት ውስጥ የመቀየራቸው ጉዳይ የሚያናድደኝ ቢሆንም የደንከሎች የወንድ ፍሬ ዘርን መቁረጥ ጊዜ ያለፈበት ልማድ እንደሚሆን እጠብቃለሁ። ሳምሶንን የአላባማ ሚስዮናውያን ቀድመውን ደንከል ገብተው ልናገኛቸው እንደምንችል ለሳምሶን ነገርኩት። የሳምሶን ፊት በደስታ በራ። ከዛም ከሚስዮናውያኑ ጋር መገናኘትና ስለ ኢየሱስ ማውራት እንደሚፈልግ ነገረኝ። ስለ ደንከል ሕዝቦች አኩሪ ታሪክ ከጻፉ ጥቂት ሰዎች አንዱ ዊልፍሬድ ቴሲገር ነው። ቴሲገር የተወለደው በ1910 ዓመተ ምህረት በአዲስ አበባ የእንግሊዝ ለጋሲዮን ውስጥ ነው። ያን ጊዜ አዲስ አበባ ከተቆረቆረች ጥቂት ዓመታት ብቻ እንዳስቆጠረች ነበር። ዊልፍሬድ ቴሲገር በ8 ዓመቱ እንግሊዝ አገር ተልኮ አዳሪ ትምህርት ቤት እንዲገባ ከመደረጉ በፊት መኪና በአይኑ አይቶ አያውቅም ነበር። አባቱ ራስ ተፈሪ ወደ ዙፋን እንዲመጡ ከፍተኛ አስተዋጽኦ ያደረጉ ከፍተኛ ስልጣን ያላቸው ዲፕሎማት ቢሆኑም ራስ ተፈሪ ንጉሠ ነገሥት ተብለው ከመሾማቸው ቀደም ብሎ በድንገተኛ የልብ ድካም ሕይወታቸው አለፈ። ንጉሠ ነገሥት አፄ ኃይለ ሥላሴ የወዳጃቸውን ውለታ ሳይረሱ በአባቱ ምትክ በንግሥ በዓላቸው ላይ እንዲገኝ ጥሪ አድርገውለት ነበር። የንግሥ በዓሉ እንደተጠናቀቀ በኅዳር ወር 1930 ዓመተ ምሕረት ዊልፍሬድ ቴሲገር ለመጀመሪያ ጊዜ አገር ለመጎብኘት ተነሳ። የደንከል በረሃ አደጋ የበዛበት አካባቢ እንደሆነ ቢሰማም ምን ያክል አደገኛ እንደሆነ ግን አልተገነዘበም ነበር። እንዲያውም ወደዚያ ክልል እንዳይሄድ የሚመክሩት ሰዎች ቁጥር መበራከታቸው በውሳኔው እንዲጸና አደረገው።
ከሱ በፊት ወደ ደንከል ጉዞ ያደረጉ የውጭ ሀገር ዜጎች በሙሉ ተገድለዋል ወይም የዘር ፍሬያቸውን አስረክበው ነው የተመለሱት። ቴሲገር ከነ ሙሉ አካሉ አካባቢውን ጎብኝቶ ሲመለስ እንደ ጀግና እንዲታይ ያደረገው በዚያን ጊዜ ገና የ20 ዓመት ወጣት ነበር። ወጣቱ ዊልፍሬድ ቴሲገር ጉዞ ለማድረግ የጋማ ከብቶችን ያሰባሰበ በነበረበት ወቅት ሌላው አውሮፓዊ ኤልኤም ነስቢት ከደንከል በርሃ የመልስ ጉዞ ያደረገ ነበር። ነስቢት አደጋ በበዛበት የደንከል በርሃ ውስጥ ጉዞ ማድረጉ ቴሲገርን ተጨማሪ ብርታት ሆኖለት ነበር። ነስቢት ዴዘርት ኤንድ ፎረስት በተሰኘ መጽሐፉ ላይ በምዕራብ ኢትዮጵያ ወርቅ በማውጣት ሥራ ላይ ለተሰማራ ድርጅት በሥራ ተቆጣጣሪነት ተቀጥሮ በሚሰራበት ወቅት አፋር ውስጥ ወርቅ አገኛለሁ በሚል ተስፋ ወደዚያ ክልል ተጉዞ እንደነበር ቢገልጽም ወርቅ ስለማግኘቱ ግን ምንም የጠቀሰው ነገር የለም። ይሁን እንጂ አፋር ውስጥ ወርቅ ሊኖር እንደሚችል ገምታለሁ። በደንከል አካባቢ ወርቅ መኖሩን ነስቢት እንዳረጋገጠና ጥንታዊ የወርቅ ጉድጓዶችን የማግኘት እድላችን ሰፊ እንደሆነ በመግለጽ ሳምሶንና ባህሩን አበረታታቸው። ነገር ግን ነስቢት ወደ አፋር ስላደረገው ጉዞም ሆነ የዘር ፍሬያቸውን ያጡ የጉዞ ባልደረቦቹ ምን ያክል እንደሆነ ልነግራቸው ግን አልፈለኩም። ወደ ዲዲክሳላ የሚወስደው የመኪና መንገድ መኪናችን እስካሁን ካጋጠማት ፈተና ሁሉ የሚከብድ ሆኖባት ነበር። አርጅታ የተጎሳቆለችው መኪና የሹፌሯ ፍርሃት የተጋባባት ይመስል ያለማቋረጥ ትርገፈገፋለች። የባህር ዛፍና የግራር ዛፎች የበቀሉበት ቦታ አልፈን አለታማ ኮረብታዎችና ቁጥቋጦዎች ብቻ የሚታዩበት ቦታ ደረስን። ግመሎችና ፍየሎች ለግጦሽ ተሰማርተዋል። አልፎ አልፎ ከኮረብቶች ግርጌ ስር የዘመሙ ጎጆዎች ይታያሉ። ሳምሶን መጽሐፍ ቅዱሱን አውጥቶ ለስብከት የሚጠቀማቸውን ጥቅሶች መምረጥ ጀመረ። ከዋናው መንገድ ወጥተን ወደ ዲዲግሳላ የሚወስደውን መንገድ ስንይዝ ባህሩ መኪናውን አቁሞ መንደሩ ውስጥ ገባና በመኪናው ክሪክ ጫት ገዝቶ ተመለሰ። ተቀያሪ ጎማዎች በሙሉ ተንፍሰው ባያልቁና ሌላ ጎማ የማግኘት እድላችን ባይሟጠጥ ኖሮ ይህ ብልጠት የጎደለው ድርጊት እንዳይፈጸም አደረግ ነበር። ባህሩ አፉ አረፋ እስከሚደፍቅ ድረስ ያለማቋረጥ ጫቱን ያመነዥጋል። አይኖቹ በኤሌክትሪክ እንደተያዘ ሰው እስከ ግንባሩ ድረስ ፈጠው ወጥተዋል። ከአራት ሰዓታት ጉዞ በኋላ ተራርቀው የተሰሩ ጎጆዎች በርቀት ታዩኝ። ዲዲግሳላ ለመግባት ተቃርበናል። ሳምሶን ከመኪና ወርዶ አንዱን መንገደኛ ወደ መቀሌ የሚሄዱ ጨው ነጋዴዎች መቼ ጉዞ እንደሚጀምሩ ጠየቀው። ሳምሶን ሁልጊዜ እንደሚያደርገው በትህትናና በአክብሮት ረጅም ሰላምታ ካቀረበ በኋላ ጥያቄውን ማቅረቡን ተመልክቻለሁ። ሰውየው እጁን በስሜት እያወናጨፈና መለስ ቀለስ እያለ ሲያወራው ቆይቶ እጁን ወደ ሰማይ ቀሰረ። ከዚያም በደረቱ መሬት ላይ ተዘርግቶ በመዳፎቹ ተደግፎ እጆቹን አምስት ጊዜ እጥፍ ዘርጋ እያደረገ ስፖርት ሰርቶ ተነሳ። ቁምጣውን ዝቅ አደረገና ብልቱን አወዛወዘ። ሳምሶን የሚያደርገው ጠፍቶት ዞሮ ተመለከተኝ። እብድ ነው አለ ሳምሶን። በኢትዮጵያ አነስተኛ ከተሞች ውስጥ መንገድ ለመንገድ የሚዞሩ አንድ እብድ ተፈልጎ አይታጣም። በገጠራማ አካባቢዎች የሚኖሩ ሰዎችም መንገድ ላይ የሚያገኙትን እብድ በድንጋይ መምታት የሚያዝናናቸው ይመስላል። ሰውነቱ በጣም የከሳ ከመሆኑ የተነሳ የደረቱ አጥንቶች በለበሰው ካኔቴራ ላይ ቅርጽ ሰርተው ይታያሉ። ሳምሶን ከያዝነው ዳቦ ቀንሶ ሲሰጠው እየተፍነከነከ ተቀበለው። ዳቦውን በመግመጥ ላይ እያለ አንድ ነጭ ጋቢ የለበሰ በመካከለኛ ዕድሜ ላይ ያለ ሰው ከቤቱ ወጣ። ከዚያም ትልቅ ድንጋይ ከመሬት አንስቶ ሲወረውረው እብዱ ጀርባ ላይ አረፈ። እብዱም እግሬ አውጪኝ ብሎ እየሮጠ ከዓይናችን ተሰወረ። በአንድ ደቂቃ ውስጥ ቁጥራቸው 30 ወይም 40 የሚሆኑ ጠቆር ያለ ብልኮ የለበሱ አዛውንቶች በጂፕ መኪናችን ዙሪያ ተሰበሰቡ። ትንሽ ቆይተው በመኪናው መስኮት በኩል አጮልቀው ወደ ውስጥ ማየት ጀመሩ።
እንግዶች ወደዚያ አካባቢ መምጣታቸው ያልተለመደ መሆኑ ግልጽ ነው። ከከበቡን ሰዎች አንዱ እጆቹን በመኪናዋ የፊት ኮፈል ላይ አስቀመጠና አይኖቹን ጨፈነ። እዚህ ለመድረስ ረጅም መንገድ ተጉዛችኋል አለ። ባውንታ ራሴን አወዛወዝኩ። እዚህ የመጣነው ወደ መቀሌ የሚሄዱ የጨው ነጋዴዎችን ለማግኘት ነው። አሃ፣ መቀሌ በጣም ሩቅ ነው። ከዚህ ምን ያክል ይርቃል? መቀሌ በጣም ሩቅ ነው። ሳምሶን ለጥያቄው የሰጡትን መልስ ተረጎመልኝና በስጋት ስሜት ጠቀሰኝ። ከአፋር የሚመጡት የጨው ነጋዴዎች እዚህ የሚደርሱት መቼ ነው? ሽማግሌው ብልኳቸውን ሰብሰብ አደረጉና በዱላቸው ወደ አድማሱ ጥግ ጠቆሙ። አሁን እዚያ ላይ ናቸው። ሰውየው ወደ ጠቆሙት አቅጣጫ አይናችንን ወረወረን። ምንም ነገር ማየት አልቻልኩም። አዎ፣ እውነታቸውን ነው። ሰዎችና ግመሎች ይታዩኛል። ነጠብጣቦች፣ ብዙ ነጠብጣቦች አለ ሳምሶን። እስከ ነገ ጠዋት ድረስ እዚህ ስለማይደርሱ ሌሊቱን እኔ ቤት ታሳልፋላችሁ አሉ ሰውየው። ሰውየው እየመሩ ወደ ቤታቸው ሊወስዱን ጉዞ ጀመሩ። ባህሩ ጓዛችንን ከመኪናዋ ላይ ለማውረድ አስታዋሽ አልፈለግም። አንድ ቃል ከመናገሬ በፊት አሸዋው ላይ ከመረው። ወዲያው መኪና ውስጥ ገባና መቀሌ እንደሚያገኘን ተናገረ። መቼ ነው እዚያ የምትደርሰው? ባህሩ መዳፉ ላይ ምራቅ ተፋና የመኪናውን ሞተር አስጓራው። ጥያቄው እናንተ እዚያ የምትደርሱት መቼ ነው አለ ሳምሶን ሲተረጉምልኝ። ከመቀስበት መኪናው በሚያስነሳው አዋራ ውስጥ ተሰወረ። ከዚያም ከአይናችን ተሰወረ። ቦቅቧቃ ነገር ነው፣ ብሔሩን አሰዳቢ አለ ሳምሶን ተናዶ። ምርኩዝ የያዙት አዛውንት የከበቡን ሰዎች ገለል እንዲሉ ነገሯቸው። እንግዶችን ማስጨነቅ አይገባም። አዛውንቱ ወደ ቤታቸው እየመሩ ሲወስዱን ስማቸው አዱኛ እንደሆነ ነገሩን። ባለቤታቸውን በሞት በማጣታቸው ከልጃቸው ጋር መኖር ጀምረዋል። ደሃ ቢሆኑም እኛን በእንግድነት መቀበላቸው አስደስቷቸዋል። ወደ መቀሌ ስለሚደረገው ጉዞ ጥያቄ አቀረብኩ። ጠንካራ እግሮች ሊኖርህ ይገባል፣ በጣም ሩቅ ነው አሉኝ። አንድ ሳምንት ይፈጃል? አዛውንቱ ያሞጨሞጨ አይናቸውን ጭፍን አደረጉ። ብዙ ቀናት። ባልተጠበቀ የደስታ ስሜት ውስጥ የነበረው ሳምሶን ሊያጽናናኝ ሞከረ። እኛ በእግዚአብሔር እቅፍ ውስጥ ነን። በረሃ ውስጥ የምንኖር እስራኤላውያን መፍራት ያለብን ዳቢሎስን ብቻ ነው። አዛውንቱ እየመሩ በሸዋማ እንጨቶች ከታጠረው የልጃቸው መኖሪያ ቅጥር ግቢ ውስጥ ይዘውን ገቡ። ከጎጆአቸው ጀርባ አንድ አዳኝ ውሻ እየጮኸ ወደ እኛ ሲጠጋ በበትራቸው አባረሩት። ከዚያም በጭስ ፍንፍን ያለና ጨለማ የዋጠው ጎጆ ውስጥ ስንገባ በደርዘን የሚቆጠሩ አይኖች አየው። መጀመሪያ ፊታቸውን ማየት አልቻልኩም ነበር። ማየት የቻልኩት ዛፍ ላይ እንዳሉ አሞሮች ቁልጭ ቁልጭ የሚሉ አይኖችን ብቻ ነበር። አዛውንቱ ቤት ውስጥ የነበሩት ሰዎች ቦታ እንዲለቁ በበትራቸው ምልክት ሰጡና አጨብጭበው በርካታ ትዕዛዞችን አስተላለፉ። የቤተሰቡ አባላት በጥድፊያ ወደ ደጅ ከጎጆ በስተጀርባ ከፀሐይ ብርሃን ተጠልለው ተቀመጡ። ለአንድ ወር እዚህ ትቆያላችሁ። ይሄ ቤታችሁ ነው። ወንድማማቾች ነን አሉ አቶ አዱኛ። እኛ ግን የምንፈልገው ከጨው ነጋዴዎች ጋር ወደ መቀሌ መሄድ ነው አልኩኝ። አዛውንቱ ማስጠንቀቂያ የሚመስል ረዥም ሳቅ ሳቁ። ይገድሏችሁና ገንዘባችሁን ይወስዳሉ። መጥፎ ሰዎች ናቸው። ጨው ነጋዴዎች ገብጋቦች ናቸው። እኛ ገንዘብ የለንም። ገንዘብ ለእኛ ምናችንም አይደለም። ገንዘብ የሰይጣን መገበያያ ነው። የአዛውንቱ ልጅ ወደ ቤት ገብቶ በአክብሮት እጅ ነሳና ምን መጠጣት እንደምንፈልግ ጠየቀን። እኔ ምንም ሳላስብ ሻይ ባገኝ እንደምመርጥ ነገርኩት። በድጋሚ እጅ ነሳ፣ ጨበጠኝና አመስግኖኝ ወጥቶ ሄደ። ከአዛውንቱ ጋር ጨዋታ ከጀመርን አንድ ሰዓት ሆኖናል።
ሳምሶን የበረሃ ኑሮ ምን እንደሚመስል አዛውንቱን ጠየቃቸው። የበረሃ ኑሮ እጅግ አስቸጋሪ ነው። አቧራና ከፍተኛ ሙቀት ያለበት አስቸጋሪ ሕይወት ነው። እኔ የተወለድኩት አፋር ውስጥ አፍዴራ የሚባል ሐይቅ አካባቢ ነው። በዚያ ያለው ሙቀት ከዚህ ይበልጣል አሉት። እድሜዎ ስንት ነው? አዛውንቱ ፊታቸውን ቅጭም አደረጉና በቡልኳቸው ጫፍ አበሱት። ብዙ ዓመታት ሳይሆን አይቀርም፣ ምናልባት 70 ወይም 80፣ ከዚያም ሊበልጥ ይችላል። ጣሊያኖች እዚህ የነበሩበትን ጊዜ አስታውሳለሁ። ያን ጊዜ ወጣት ነበርኩ። የወርቅ ማዕድን ፍለጋ የመጡ ሌሎች ፈረንጆችም ነበሩ። ወርቅ እናስተሳካላቸው? ወርቅ እዚህ አካባቢ ከጠፋ ቆይቷል። ግን እዚህ አካባቢ ወርቅ ነበር? አዎን ነበረ። አፋር ዓለም ላይ ካለባቸው ቦታዎች ሁሉ የሚበልጥ ከፍተኛ የወርቅ ክምችት ያለበት ቦታ ነበር። እዚህ የነበረው ወርቅ ተሰፍሮ የማያልቅ በመሆኑ ሕዝቡ እንደ ንጉሥ ባለጸጋ ነበር። በዚያን ጊዜ የነበረን ሀብት ወርቅ ብቻ ነበር። ጊዜው መቼ ነበር? በአካባቢው ወርቅ ይገኝ የነበረበት ዘመን መቼ ነው? ከረዥም ጊዜ በፊት። ምን ያህል ጊዜ ይሆነዋል? 100 ዓመት? 1000 ዓመት? አዎ እንደዚያ ይሆነዋል። በጣም ድሮ ነው። የቱን? 1000 ዓመት? አዎ እንደዚያ ይሆነዋል። እንዴ በጣም ቆይቷል። ድሮ ነው። ያ ሁሉ ወርቅ የት ገባ? ወጥቶ አለቀ? ወርቅ ወጥቶ አላለቀም። ተዝቆ የማያልቅ ወርቅ ነበር እኮ። ብዙ፣ በጣም ብዙ ወርቅ ነበር። አሁንም እዚህ ከመሬት በታች ወርቅ አለ ነው የሚሉት? አዛውንቱ በድጋሜ ፊታቸውን በብልኳቸው ጠረጉ። አለም የለምም ማለት አይቻልም። እንዴት እንደዛ ሊሆን ይችላል? ጥሩ እነግርሃለሁ። ፈጣሪ በሕዝቡ በጣም ተበሳጨ። ከራሳቸው ውጪ ለሌሎች የማያስቡ ገብጋቦች እንደሆኑ ነግሯቸው ነበር። አልሰማ ሲሉ ሊቀጣቸው ፈለገ። እናም መጎናጸፊያውን ወደ ምድር ልኮ በበረሃው የነበረውን ወርቅ በሙሉ በጨው ቀየረው። አንድ ቀን ሕዝቡ ስግብግብነቱን ሲተው ፈጣሪ መጎናጸፊያውን ሰብስቦ ወርቁን ይመልስለታል። ለዚህ ነው እዚህ መቆየትን የመረጥ ነው። ያ ቀን እስኪመጣ እንጠብቃለን። አቶ አዱኛ የልጃቸውን ሚስት ጠሩና ተረስቶ የነበረውን ሻይ እንድታቀርብልን አዘዟት። ከእኔ ጋር እዚሁ ኑሩ፣ እንግዶቼ እንደሆናችሁ እዚሁ ቆዩ። እግዚአብሔር መጎናጸፊያውን እስኪሰበስብ እና የደበቀውን ወርቅ እስከሚያሳየን አብረን እንጠብቃለን። ሻይ ሲቀርብልን ምሽቱ ገፍቶ ነበር። የአዛውንቱ ልጅና ሚስቱ እንፋሎት እየተትጎለጎለ በሚወጣባቸው ሁለት ስኒዎች ይዘው ወደ ጎጆ አገቡ። አንዱን ስኒ ለእኔ፣ አንዱን ስኒ ደግሞ ለሳምሶን ሰጡን። የሻዩን እንፋሎት እፍፍ እያልን በእንግድነት ተቀብለው ስላስተናገዱን ምስጋናችንን አቀረብን። የቤተሰቡ አባላት ራቅ ብለው ተቀምጠው በአትኩሮት እያዩ ነው። ከትኩሱ ሻይ ፉት አደረጉ። የአፈር ጣዕም ያለውና የማያሰማ ሻይ ነው። በአካባቢው ከሚበቅለው ሻይ ቅጠል የተዘጋጀ እንደሆነ ገመትኩ። በድጋሜ ፉት በል እስኪ አለኝ አቶ አዱኛ ልጅ፣ ስለ ሻዩ የምሰጠውን አስተያየት ለመስማት ጓጉቶ። እንዳለኝ አደረግኩ። ይጣፍጣል። እውነት? እርግጠኛ ነህ ይጣፍጣል? ሲል በአግራሞት ጠየቀኝ። አዎ አዎ፣ በጣም ጣፋጭ ነው በማለት እኔና ሳምሶን በአንድ ላይ ምላሽ ሰጠን። ላይጣፍጣቸው ይችላል የሚለው ፍራቻው ተወገደ። አንድ ነገር ልንገራችሁ አለ አባወራው። እንዴታ? እጁን ደረቱ ላይ አኖረ። ቤት ውስጥ ምንም ሻይ ቅጠል አልነበረም። በባህላችን በእንግድነት ቤታችን የመጣ ሰው የጠየቀውን ነገር በሙሉ ማግኘት አለበት። አንተ ሻይ መጠጣት እንደምትፈልግ ነገርከን። ምን እንደምናደርግ ግራ ገባን። ሻይ ቅጠል ያለው ጎረቤትም ፈልገን አጣን። ከዚያ አንድ ጎረቤታችን
ሻይ ቅጠል ያስቀመጠበትን ጆንያ ሰጠን። እናም ጆንያውን ቀቀል ነው። ሻዩን ያዘጋጀነው ጆንያው በተቀቀለበት ውሃ ነው። አቶ አዱኛ ጎጆ ውስጥ ተጋድሜ እንቅልፍ እስኪወስደኝ ድረስ አዛውንቱ ስለነገሩን የወርቅ ታሪክ ሳስብ ነበር። በመላው ኢትዮጵያ ከወርቅ ጋር የተገናኘ ታሪክ የማይወራበት አካባቢ ፈልጎ ማግኘት የሚከብድ ይመስለኛል። የደንከል ጎሳ አባላት ገብጋባ በመሆናቸው በእግዚአብሔር ስለመቀጣታቸው ብዙ ሰዎች በተረት መልክ ሰምተውታል። እኔም በተለያዩ የአገሪቱ ክፍሎች ስዘዋወር ታሪኩን ደጋግሜ ልሰማው እችላለሁ። የሌላ ብሔረሰብ አባላት ይህን ታሪክ የሚያወሩት ምናልባት ለደንከሎች ያላቸው ፍራቻ ወይም ጥላቻ ለመግለጽ ይሆናል። ሁሉም የደንከል ተወላጆች እግዚአብሔር ጨውን ወደ ወርቅ ይቀይረዋል የሚለውን ታሪክ ያለ ጥርጥር የሚያምኑበት ጉዳይ ነው። አቶ አዱኛ እድሜያቸው በጣም የገፋ ቢሆንም እንኳን የተወለዱት ነስቢት ወርቅ ሊፈልግ ወደ አፋር ከመጣ በኋላ ሊሆን ይችላል። ነገር ግን እንደ ነስቢት ተመሳሳይ ዓላማ አንግበው ወደ አፋር ክልል ስለመጡ ሰዎች በወሬ ሰምተው እንደሚያውቁ ገምታለሁ። ከሁለተኛው የዓለም ጦርነት በፊት ኢትዮጵያ ዝነኛ ለመሆንና ባለጸጋ ለመሆን የሚፈልጉ ሰዎችን ትኩረት የምትስብ አገር ነበረች። ነስቢት በ1920ዎቹ መጀመሪያ አዲስ አበባ ይኖሩ የነበሩ አውሮፓውያንንና ሌሎች የውጭ አገር ዜጎችን ሁሉም በሕልም ዓለም ውስጥ የሚኖሩ ዱርዬዎች የማይችሉትን እንችላለን የሚሉና አጭበርባሪዎች፣ በአጠቃላይ ጀብዱ ለመስራት የሚንከራተቱ ሰዎች ተለይተው የሚታወቁበት ነገር ያላቸው ትንሽ ፊደል የቆጠሩ ምናልባት ለራሳቸው የምሁርነት ሥልጣን የሰጡ ከጊዜው ጋር መራመድ የተሳናቸው ውጥርጥር የሚያደርግ ልብስ የሚለብሱና ጸጉራቸውን የማይከረከሙ ሰዎች ናቸው በማለት ነበር የገለጻቸው። ነስቢት በቂ ትምህርት የቀሰመና እያንዳንዱን እንቅስቃሴ በእቅድ የሚያከናውን በመሆኑ ከሌሎች ይለያል። ወደ ደንከል ጉዞ ሲያደርግ አደጋ ሊያጋጥመው እንደሚችል ቀድሞ ተረድቶት ነበር። በ1980ዎቹ 3 ጊዜ ወደ ደንከል ጉዞ ያደረጉ የተለያዩ የጣሊያን ተወላጆች በሙሉ ተገድለዋል። እያንዳንዱ የደንከል ወጣት በሕይወቱ ውስጥ ትልቅ የሚሰጠው ተፋላሚዎችን የሚገድልበትን አጋጣሚ ነው። በፍልሚያ የተሸነፈ ወጣት ሚስት የማያገኝ ከመሆኑም በተጨማሪ በኩዮቹ ዘንድ እንደ ሴት ነበር የሚቆጠረው። የደንከል ወጣቶች ከሌሎች ወንዶች ጋር ተፋልሞ የመግደልን ጉጉት በሌላው ዓለምም የነበረ ታሪክ ነው። የሂንዱ ኩሽ ዝርያ ያላቸው ቅድመ አያቶችም ሰው መግደል ከፍተኛ ክብር የሚያሰጥ ተግባር እንደሆነ በሚያምን ማኅበረሰብ ውስጥ ነው ያደጉት። በተኩስ ልውውጥ ወቅት እንዳይገደሉ ሴቶች የሚያዘወትሩትን ቀይ ቀሚስ ይለብሱ ነበር። የዚያን ዕለት ማታ አዛውንቱ ከነ ቤተሰባቸው ጎጆአቸውን ለእኔና ለሳምሶን ለቀው ከቤት ውጭ አደሩ። እኩለ ሌሊት ላይ ግድያ ሊፈጸምብን እንደሚችል አስቤ ፍራቻ አደረብኝ። ሳምሶን ግን ምንም ያስበው ነገር ያለ አልመሰለኝም። የአቶ አዱኛ ወላጆች ጨካኞች ነበሩ፣ አዛውንቱ ከነ ቤተሰቦቻቸው ግን ሩህሩህና ደግ ሰዎች እንደሆኑ አስተያየታቸው ያስታውቃል። እውነቱን ነው። እንደተኛን የአባወራው ሚስት ልብሳችንን ወስዳ አጠበችልን። ባሏ ጫማዬን ወለወለልኝ። ልጆቻቸውም ጥሩ መዓዛ ያላቸውን አበቦች መኝታችን ላይ ነሰነሱልን። በእንግዳ ተቀባይነታቸው ልቤ እንደተነካ ሁሉ እንደ ሸዋርና እንደ ሌሎች ጎሳዎች ስማቸው በመጥፎ የሚነሳ መሆኑ አሳዝኖኛል። ጨው ነጋዴዎች በነጋታው ጠዋት ገና የንጋት ፀሐይ በምስራቅ አድማስ ላይ ብርሃኗን ስትፈነጥቅ ደረሱ። 40 ግመሎችና በ10 ሰዎች እየተመሩ በመንደሩ ይጓዛሉ። ግመሎቹ አመድማ ቀለም ያላቸው ጥርብ ድንጋይ ተጭነዋል። እንደ ሌሎቹ በምድር ላይ ያሉ ግመሎች በባርነት ሰዎችን ማገልገላቸው ቢያሳዝናቸውም ስራቸውን ገና መጀመራቸው ስለሆነ ድካም አይታይባቸውም። የነጋዴዎቹ መሪ ለእንስሳቱ ውሃ እንዲሰጥና ጭነት የታሰረበት ገመድ እንዲጠብቅ ትዕዛዝ አስተላለፈ። ከዚያም እኛ ወደ ቆምንበት ቦታ መጣ። አቶ አዱኛ ከሰውየው ጋር አስተዋወቁን። ክፍለ መሐመድ ይባላል።
ሰውየው ከሲታ ቢሆንም ጠንካራ እግሮችና ሻካራ እጆች አሉት። ጀልባ እንደሚቀዝፍ ሰው አሸዋውን በበትሩ እየጫረና እግሩን እየጎተተ ነው የሚራመደው። በእድሜ የኔ እኩያ ይሆናል፣ ነገር ግን ሲታይ ብዙ ዓመት የሚበልጠኝ ይመስላል። ለአስርተ ዓመታት በበረሃው ሙቀት መጠበሱ ያለ ጊዜው አስረጅቶታል። አቶ አዱኛ ካስተዋወቁም በኋላ ትከሻውን ከትከሻዬ ጋር በማጋጨት ሰላምታ አቀረበልኝ። በወዳጅነት ለሺህ ዓመታት እንዘልቃለን አለኝ። ወደ መቀሌ አብረናችሁ መጓዝ እንፈልጋለን አልኩትኝ። በትሩን ተደግፎ ተንጠራርቶ ቆመ። ምግባችንን ተካፍላችሁ እየበላችሁ ከእኛ ጋር መሄድ ትችላላችሁ። እናንተ ለእኛ ወንድሞቻችን ማለት ናችሁ። አብረን እንድንጓዝ ፈቃደኛ በመሆኑ ምስጋና አቀረብኩ። የእግር ጉዞ ስንት ቀን ይወስዳል? ክፍለ አንድ እርምጃ ወደ ኋላ ሄደ። ሩቅ፣ በጣም ሩቅ ነው። ምናልባት ከዚያ በላይ? በድጋሚ አንድ እርምጃ ወደ ኋላ ሄደና እግሩን የሸፈነውን ደቃቅ አሸዋ ተመለከተ። ከሁለት ሰዓታት በኋላ ሻንጣዎቻችንና የውሃ ኮዳችን ከግመሎቹ ሁሉ ጠንካራ በሆነችው ግመል ላይ ተጫነልን። እኛ ከኋላ ኋላ እየተከተልን ጉዞ ጀመርን። አቶ አዱኛ ከነ ቤተሰባቸው በተጠንቀቅ ቆመው መልካሙ ሁሉ እንዲገጥመን ተመኝተው ተሰናበቱን። ሌሎች የመንደሩ ነዋሪዎችም ሊሰናበቱን መጥተው ነበር፣ ግን አዛውንቱ በበትራቸው አስፈራርተው አባረሯቸው። መቀሌን ከጎበኘው ወይም የንጉሥ ሰለሞንን የወርቅ ማውጫ ጉድጓዶች ካገኘው በኋላ ተመልሼ መጥቼ እንደምጠይቃቸው ቃል ገባው። እኔ እኮ ነግሬሃለሁ፣ እግዚአብሔር ወርቁን የሰወረበትን መጋረጃ እስኪያነሳ እየተጠባበቅ እዚሁ ከእኔ ጋር መቆየት ትችላለህ። ርዝመቱ በእርግጠኝነት የማይገለጽና በማያውቁት አገር ውስጥ ጉዞ መጀመር ያስፈራል። ክፍለና ሌሎች የጉዞ ባልደረቦቹ ላይ እምነት መጣል ይቻል እንደሆነ ሳምሶንን ጠየቁት። ሳምሶን መጽሐፍ ቅዱሱን ደረቱ ላይ አጣብቆ ይዞ ጥሩ ሰዎች ቢሆኑም የእሱ ክርስቲያናዊ ምክር እንደሚያስፈልጋቸው ነገረኝ። እግዚአብሔርም የሰወረውን ወርቅ የሚገልጠው የእሱን ምክር ሰምቶ ሲጠመቁ ነው። አፈ ታሪኩ እውነት እንደሆነ ታምናለ? አልኩት ሳምሶንን። ከላያችን ጨረሯን ወደምትረጨው ፀሐይ አንጋጦ ተመለከተ። እግዚአብሔር ድንቅና ረቂቅ ነው። በውሃ ጦት በደረቀው መሬት ላይ እየተራመድን ወደ ሰሜን ምስራቅ አቅጣጫ አቀናን። አልፎ አልፎ ከበቀሉት የቁልቋል ዛፎች እና ቁጥቋጦዎች በስተቀር በአካባቢው የሚታይ ሌላ የእጽዋት ዘር የለም። ግመሎቹ ቁጥቋጦ የበቀለበት ቦታ ላይ ሲደርሱ እየቆሙ ቅጠል ይቀነጣጥባሉ። ተራራ እንደሚወጡ ሰዎች እርስ በርስ በገመድ እንደተሳሰሩ ነበር የሚጓዙት። ከባድ ጭነት ቢሸከሙም ጫናው የተሰማቸው አይመስሉም። ግመሎቹ የተጫኑት ጨው እየተጠረበ የሚወጣው ከደረቀው የካሩም ሐይቅ ወለል ላይና በዙሪያው ካለው ንብርብር የጨው አለት ላይ ነው። በረዥም እንጨት ንብርብሩን አለት ከመሬት ካላቀቁ በኋላ በኩል መጠን ይቆራርጡታል። የተወሰነ ጊዜ እንደተጓዝን ክፍለ የተጠበሰ ስጋና ውሃ ሰጠን። የጥብስ ስጋ አጣጥመን በልተን ውሃ ጠጣን። ስለ ሕይወቱ ሊነግረን ጓጉቶ ነበር። ልክ እንደ አቶ አዱኛ ሁሉ እሱም ትንሽ ትንሽ በአማርኛ ሐሳቡን መግለጽ ስለሚችል በሳምሶን አስተርጓሚነት ጭውውታችንን ቀጠልን። ከሕፃንነቴ ጀምሮ በዚህ መስመር ለአንድ ሺህ ጊዜ ያህል ተመላልሻለሁ። አባቴ ከሱ በፊት አባቱ ያደርጉት እንደነበረው ግመል እየነዳ በዚህ መንገድ ይመላለስ ነበር። መንገድ ላይ የሚያጋጥመው አደጋስ ሽፍታዎች አያስቸግሩህም? ከጊንጦችና ከባቦች በስተቀር በአሁኑ ጊዜ ምንም የሚያሰጋ ነገር የለም። ወገኖቻችን ጸጉረ ልውጦችን እና ፈረንጆችን መግደል ያስደስታቸው ነበር። በአሁኑ ጊዜ ግን እንደማይጎዱን አምነን መግደሉን አቁመናል። እየተራመድን እያለ ክፍለ ዞር ብሎ ተመለከተኝ። ስለምን እያሰበ እንደሆነ አውቄያለሁ።
ደንከሎች ከወንድ ፍሬዘር ጋር ስለነበራቸው ቁርኝት መስማት አለመስማቴን ማረጋገጥ ፈልጓል። ደንከሎች የካበታ አኩሪ ባህል እንደነበራቸው አንብቤያለሁ። ያ ባህላቸው እስካሁን አለመቆየቱ ያሳዝነኛል አልኩትኝ። እኛ ደንከሎች አሁንም ኩሩ ህዝቦች ነን። የማናቀውን ሰው በሙሉ መግደላችንን ግን አቁመናል። ያ በድሮ ጊዜ ስናደርገው የነበረ ታሪክ ነው። በጊዜው ክልላችንን ለማስከበር ቢረዳንም ጊዜው አልፎበታል። አብዛኞቹ ከክፍለ መሐመድ ጋር የሚጓዙ የእሱ ሥጋ ዘመዶቹ፣ ወንድሞቹ፣ የወንድሙ ወይም የእህት ልጆቹ እንዲሁም ያክስቱ ወይም ያጎቱ ልጆች ናቸው። ክፍለ የደም ግንኙነታቸው እርስ በርስ እንዲተማመኑ ከማድረጉ በተጨማሪ እስከ ሕይወት መሥዋዕትነት የሚያደርስ ቁርኝት ፈጥሮላቸዋል። በአሞሌ ጨው ንግድ ላይ ሴቶች አይሳተፉም። ክፍለ ደንከል በረሃ ውስጥ ከሚኖሩ ጎሳዎች ውስጥ 3 ጊዜ አግብቷል። ሁለተኛ ሚስቱ በወሊድ ምክንያት ከሞተች በኋላ 3ኛ ሚስቱን ባለፈው ዓመት ማግባቱን ነገረን። የመጀመሪያ ሚስትስ? በማለት ሳምሶን ጠየቀው። እሷም በወባ በሽታ ነው የሞተችብኝ። ክፍለ በትሩን አሸዋ ውስጥ ተክሎ በትካዜ መሬት መሬት ማየት ጀመረ። የወሬያችንን ርዕስ ለመቀየር ፈለግኩና ስለ ወርቅ አፈ ታሪክ ጠየቅኩት። አዎ፣ ፈጣሪ ወርቁን ወደ ጨው ቀይሮታል አለ፣ ጥያቄው እስኪመጣ ሲጠብቅ እንደነበረ በሚያሳብቅ ሁኔታ። እግዚአብሔር ጨውን ወደ ወርቅ ይቀይረዋል ብለህ ታምናለህ? ብዬ ጠየቅኩት። ምናልባት ቢሆን ግን ጥሩ ነበር። መቀሌ ገበያ ወርቅ በውድ ነው የሚሸጠው፣ ግን ጓደኞቼና ሌሎች የጎሳው አባላት ወርቁ በመሰወሩ ሲማረሩ ስሰማ እናደዳለሁ። አየህ፣ እግዚአብሔር ይህንን የማይረባ ብረት ወደ ጨው የቀየረበት ምክንያት አለው። የሰው ልጅም ሆነ ግመሎች ያለ ጨው መኖር አይችሉም። እኛ ግን ያለ ወርቅ መኖር ችለናል። ነስቢት የግመል ኮቴ እየተከተሉ መጓዝ አደገኛ እንደሆነ ማስጠንቀቂያ ያዘለ ምክሩን ጽፏል። ግመሎች በጉዞ ላይ ያሉ እግራቸው በስንጥቅ መሬት ውስጥ ሊሰነቀር ይችላል። ክፍለና የጉዞ ባልደረቦቹም እንደዚህ ያለ አደጋ ሊከሰት እንደሚችል የሚያውቁ በመሆናቸው ስንጥቅ መሬት እንዳለበት የሚጠረጠር ቦታ ሲደርሱ ግመሎቹን አስቁመው መሬቱን በበትራቸው እየወጉ የሚያሰጋ ነገር እንደሌለ ካረጋገጡ በኋላ ነው ጉዞውን የሚቀጥሉት። ሌላው የበረሃ ጉዞን አስቸጋሪ የሚያደርገው ትንፋሽ የሚያሳጥረው ሙቀት ነው። እኔ ራሴ የውሃ ጥሙን መቋቋም አቅቶኝ ቶሎ ቶሎ ስጠጣ ነበር። ክፍሌ ማስጠንቀቂያ ሰጠኝ። ውሃ አብዝቶ መጠጣት የጥሙን ያክል ይጎዳል። አንዱን ካኒቴራ በውሃ ነክሬ ጭንቅላቴ ላይ ጠመጠምኩት። ሳምሶንም እንደኔ አደረገ። አልፎ አልፎ ከተጫነው ጨው ላይ እየተቀነሰ ግመሎቹ እንዲልሱ ይደረጋል። አንዳንድ ጊዜ ክፍለ በእጁ የመሬቱን ሙቀት ይለካል። መሬቱ በጣም ከጋለ የግመሎች እግር ይጎዳል። ከግመሎቹ ደህንነት የበለጠ የሚያሳስብ ነገር የለም። ነስቢት ከጋማ ከብቶች ይልቅ ዕቃውን በሰው አሸክሞ መጓዝ እንደሚመርጥ ጽፏል። ምክንያቱም ሰዎች በአቋራጭ መንገድ መጓዝ ስንጥቅ መሬት ሲያጋጥማቸው ዘለው ማለፍና በኮረብታማ መሬት አቆራርጠው ማለፍ ይችላሉ። አስፈላጊ ሲሆንም ተጨማሪ ሰዎችን በቀላሉ መቅጠር ይቻላል። ይሁን እንጂ እነዚህ በቅሎዎች ተሸክመውት የሚጓዙትን ዕቃ ተሸክሞ ረጅም መንገድ መጓዝ የሚችል ሰው የለም። ቀትር ላይ ከአንድ ግራር ችምችም ብሎ የበቀለበት ቦታ ስንደርስ እረፍት ለማድረግ ቆምን። ሳምሶን የእስልምና ሃይማኖት ተከታዮች በሚበዙበት የአፋር ክልል ውስጥ ክርስትናን ለመስበክ ቋምጦ ነበር። ምርኮኛ የመሰብሰብ እድሉ አሁን ቢሆንም ጉዞ አድክሞታል። ከአንዲት ጉብታ መሬት ላይ ተቀምጠን ማስታወሻ ደብተሬ ላይ የጉዞ ገጠመኝን የማስፈር አቅም የለኝም። ሳምሶንም እንደኔው ለጉዞ ባልደረቦቻችን ክርስትናን የመስበክ አቅም አልነበረውም። በዙሪያችን ለተኮለኮሉት ግመሎች ውሃ ቀረበላቸው። እሳት ተቀጣጥሎ የተቆራረጠ ሥጋ መጥበስ ተጀመረ። ምን ያክል መንገድ እንደሚቀረን እንዲጠይቅ ሳምሶንን ነገርኩት።
እባክህ ይህንን ጥያቄ እንድጠይቅ አታደርገኝ፣ ምላሹን መስማት ይከብደኛል አለኝ። የምሽቱን መምጣት በናፍቆት እየጠበቅኩ ጋደም አልኩ። ብዙም ሳልቆይ የጃንሆይን ጂፕ አስታወስኩ። በናፍቆት ስሜት ስለ ባህሩ አሰብኩ። ክፍለ የ12 ዓመት ልጁን ጠራውና ግመሎቹን እኛንና ጓዛችንን የመጠበቅ ኃላፊነት የእሱ እንደሆነ ነገረው። እንደ ሱሌማን ብልህ ነው። እንደ ወንድ አያቱ ሊያገቡት የሚፈልጉ ልጃገረዶች ብዙ ናቸው። ነገር ግን የማግቢያ ጊዜው ገና አልደረሰም። ሱሌማንን ታውቀዋለህ? እንዴታ፣ የዝሆን ጥርስና ወርቅ ፍለጋ እሱ ራሱ ወደዚህ እንዴት እንደመጣ በመላው ደንከል የማያውቅ ሰው የለም። የሚፈልገውን አገኘ? አዎ፣ በዚህ አካባቢ ወርቅ እንደነበር ነግሬሃለሁ። በሱሌማን ጊዜ በጣም ብዙ ወርቅ ነበረ። እዚህ የነበረውን ወርቅ አውጥቶ የጨረሰው እሱ ነው? ክፍለ እሳቱን በበትሩ ጫር ጫር አደረገ። አገልጋዮቹ ወርቁን እየጠረቡ ካከማቹ በኋላ በመርከብ ጭነው ወደ ሱሌማን ግዛት ይጓዛሉ። ወርቁን ወደ መርከባቸው የሚያጓጉዙት እንዴት ነበር ስል ጠየቅኩት። በእርግጥ ወርቁ የሚጓጓዘው በሱሌማን የጂኒ ሰራዊት አማካኝነት ነበር። ግመሎቹ የተሰጣቸውን ድርቆች ጨርሰው ቁጭ ብለው ማመንዠግ ጀምረዋል። ሰማዩ ላይ ግማሽ ጨረቃ ወጥታ ትታያለች። በዙሪያዋ ለመቁጠር የሚያዳግቱ ከዋክብቶች ተበትነዋል። ከወደ ምስራቅ የሚነፍሰው ንፋስ አየሩን አቀዝቅዞታል። የክፍለ የበኩር ልጅ ያህያ ይባላል። ሊ ኢንፊልድ 303 የተሰኘ ጠመንጃውን አንግቶ የሰፈርንበትን አካባቢ በንቃት እየጠበቀ ነው። እድሜው የእሱ ታላላቆች የመጀመሪያውን ግዳያቸውን ለመጣል ራሳቸውን ማዘጋጀት ከሚጀምሩበት የጉርምስና እድሜ ላይ ሊደርስ ትንሽ ነው የቀረው። ነገር ግን እሱ ዘግይቶ ነው ወደዚች ዓለም የተቀላቀለው። በደንከላ አካባቢ አልፎ አልፎ ሰዎች የሚገደሉ ቢሆንም ግድያ የሚፈጸመው ራስን ከጥቃት ለመጠበቅ ሲባል እንጂ እንደ በፊቱ ጀብዱ ለመፈጸም አይደለም። በአሁኑ ጊዜ የገደሉትን ሰው የዘር ፍሬ መቁረጥ ቀርቷል። አዲሱ ትውልድ የመግደል ባህልን በወሬ ነው የሚሰማው። ያህያ መሳሪያውን የታጠቀው ከድንገተኛ ጥቃት ለመከላከል እንጂ የጠላትን ወይም በአካባቢው የተገኘ ጸጉረ ልውጥን ለመግደል ወይም ብልቱን ለመስለብ እሱም ሆነ ዘመዶቹ ከተዉት ቆይተዋል። ያህያ ትንፋሹን ዋጥ አድርጎ ትርኢት እንደሚያሳይ ጠመንጃውን ትከሻው ላይ እያገላበጠ ባጠገቢ አለፈ። ከጥንት ጀምሮ እንደ እኔ አይነቱ የውጭ አገር ዜጋ በጥርጣሬ ነበር የሚታየው። አሁን ግን ሕጉ ተቀይሯል። ወጣቱም የመሸወድ ስሜት ተሰምቶት ሊሆን ይችላል። ፈገግታ ባሳየውም እሱ ግን ፊቱ የሚፈታ አልሆነም። አጎቱ አብደላ በፍየል አጎዛ ላይ አብረነው እንድንቀመጥ ጋበዘን። አብደላ ከሌሎች የሚበልጥ ቁመትና ቀጭን አንገት አለው። በሁሉም ትከሻው ዝናር አንግቷል። ካጠገቡ ስቀመጥ ጭኑ ላይ ከነበረው የሥጋ ቋንጣ ቆርጦ ወደ አፌ አስጠጋልኝ። ጎረስኩ። ምን ያክል መንገድ እንደሚቀረን ልጠይቀው አሰብኩና ሳምሶን ለመተርጎም ፈቃደኛ አይሆንም ብዬ ተውኩት። በምትኩ ስለ መቀሌ ከተማ እንዲያወራኝ ጠየቅኩት። አብደላ ፊቱን በጣም ቅጭም ከማድረጉ የተነሳ የግንባሩ ቆዳ ተሸበሸበ። መቀለ በጣም ብዙ ሕዝብ፣ ብዙ መኪናና ከፍተኛ ጩኸት ያለበት ከተማ ነው። ከተማውን አትወደውም ማለት ነው? አዎን፣ በከተማ ውስጥ በእግር ስትጓዝ የሰው ዘርን አስከፊ ገጽታ ታያለ። ሰዎች ከዚያ ቦታ ሲደርሱ ከየት እንደመጡ ይረሳሉ። ሰነፍ፣ ቢራ ጠጪና ገንዘብ አባካኝ ይሆናሉ። በሕልም ዓለም ውስጥ ነው የሚኖሩት። ታዲያ እውነተኛው ዓለም የት ነው ያለው? አብደላ የታጠቀውን ዝናር አላላ። ይሄ ነው እውነተኛው ዓለም። እስቲ ተመልከተው፣ አሽትተው፣ ቅመሰው፣ አድምጠው አለኝ እጁን ወደፊት ወድሮ። ክፍለ መጥቶ አጠገባችን ተቀመጠ። ደንገዝ ቢልም ድካም ፊቱ ላይ ይታያል።
ለሊት ሲጠብቀን የሚያድረው ያህያ እንደሆነ ነገረን። ግመሎቹም ቢሆኑ ችግር ከመፈጠሩ በፊት ማስጠንቀቂያ ይሰጣሉ። ሌባን ከረጅም ርቀት አሽትቶ የማወቅ ችሎታ አላቸው። ያለ ስጋት መተኛት እንችላለን ማለት ነው አልኩኝ በቀልድ። ክፍለ ፈገግ አለና ደረቱን ጉልበቱ ላይ አሳረፈ። እሱ ያንተ ፍላጎት ነው፣ ያህያ የሚመኘው ግን አንድ አደጋ በተፈጠረ የሚል ምኞት ነው ያለው። በማንኛውም አጋጣሚ ቃታውን ለመሳብና ወንድነቱን ለማስመስከር ዝግጁ ሆኖ ይጠባበቃል። በነጋታው ጎህ ሲቀድ ተነስተን ፀሐይ በበረሃው ሰማይ ላይ የእሳት አሎሎ መስላ እስከምትወጣ ድረስ ያለማቋረጥ ተጓዝን። ጉዞው ከጊዜ ወደ ጊዜ እየከበደኝ መጣ። እኩለ ቀን ላይ ሙቀቱ በጣም ከመጨመሩ የተነሳ ምራቄ ደረቀ። ጫካ ያለበት ቦታ ናፈቀኝ። የበረሃ ጉዞ አድካሚ ነው። ያለማቋረጥ ዝናብ በሚዘንብበት ጥቅጥቅ ደን ውስጥ ከመጓዝ ግን የማይሻል ነገር የለም። እየተንገዳገድኩ በመራመድ ላይ እያለሁ ጥቅጥቅ ባለ ደን ውስጥ ከመጓዝ ስለገላገለኝ እግዚአብሔርን አመሰገንኩት። እዚህ በራሪ ነፍሳትም ሆነ በደረታቸው የሚሳቡ እንስሳት የሉም። መንገድ የሚያደናቅፉ አረጎችም ስለሌሉ በነፃነት እያወራን መራመድ እንችላለን። ሳምሶን ጥቅጥቅ ባለ ደን ውስጥ ተጉዞ ስለማያውቅ ምን ያክል እድለኛ እንደሆነ ላይረዳ ይችላል። ፍቅረኛው ስለናፈቀችውና አንዳንድ ሊያከናውናቸው የሚገቡ ሥራዎች ስላሉት ወደ አዲስ አበባ በቶሎ መመለስ እንደሚፈልግ አጫውቶኛል። የሳምሶን መሰላጨት ለእኔ ብርታት ሆኖልኛል። ስለ ሄነሪ ስታንሊና የመድከም ምልክት የሚያሳዩትን ሰዎች በእግር ብረት የማሰር ልማዱን አስታውሼ አዘንኩ። ግመሎቹ ላይ የተጫነው ዕቃ በየሶስት ሰዓቱ ይራገፍላቸዋል። ጭነቱ የታሰረበት ገመድም ጠብቆ መታሰሩ በየጊዜው ይረጋገጣል። ገመዱ ጠብቆ ካልታሰረ የግመሎቹ ቆዳ ይላጥና አካላቸው ይቆስላል። ለመጀመሪያ ጊዜ ከግመል ጋር ጉዞ ያደረግኩት ከዓመታት በፊት በህንድ ታህር በረሃ ውስጥ ነው። ያን ጊዜ በግሬ ከግመሎቹ ጎን ጎን እየተራመድኩ ሳይሆን ግመሏ ጀርባ ላይ ወጥቼ እየጋለብኩ ነበር ስጓዝ የነበረው። የአሁኑ ጉዞዬ በሰው ልጅና በግመል መካከል የተለየ ግንኙነት እንዳለ እንድገነዘብና እንዳደንቅ አድርጎኛል። ግመሎቹ ባለቤቶቻቸውን በጥላቻና በንቀት ነው የሚመለከቷቸው። ባለቤቶቻቸው ግን እኒህን የበረሃ እንስሳት በአግራሞት ነው የሚመለከቷቸው። አፍ አውጥተው አያውሩት እንጂ ግመሎቹን የቅርብ ጓደኞቻቸው የሚወዱትን ያክል ነው የሚወዷቸው። ይህን የተገነዘብኩት አንደኛዋ የክፍለ ግመል አደጋ ባጋጠማት ጊዜ ነው። በሦስተኛው ቀን ፀሐይ በማዘግዘቅ ላይ እያለች በወጣ ገባው ምድረ በዳ መኳተን ላይ ነበርን። ሁላችንም ደክሞናል። ግመሎቹ እረፍት የሚያደርጉበትና ውሃ የሚጠጡበት ጊዜ ተቃርቧል። የሚያጥበረብረውን የፀሐይ ብርሃን ብንላመደውም የአይኖቻችን ነርቮች ሙቀቱን መቋቋም አቅቷቸው እንባችን እየወረደ ነበር የምንጓዘው። እንዴት እንደሆነ ባላውቅም የጉዞ ጓደኞቻችን ግን የሚያጥበረብረውን የፀሐይ ብርሃን ተቋቁመው እያንዳንዷን የግመሎቹን እንቅስቃሴ በአይነ ቁራኛ የመከታተል ችሎታቸውን አዳብረዋል። በእርግጥ ይህን ማድረግ አለባቸው፣ ምክንያቱም የአንድ እርምጃ ስህተት ከባድ ጉዳት ሊያስከትል ይችላል። በድንገት ባያደርጉ በአንድ ቅስበት አደጋ ሊያጋጥማቸው እየተከታተሉ ነው የሚጓዙት። እያንዳንዱን እንቅስቃሴ ካልተቆጣጠሩ ሊፈጠር የሚችለው አደጋ ሲያወሩት እውነት አይመስልም ነበር። በድንገት አነስተኛ ቁመት ያላት ግመል መሬት ላይ ወድቃ አሰቃቂ ድምፅ ማሰማት ጀመረች። ክፍለ አንዲት ሰከንድ ሳያባክን በፍጥነት ወገቡ ላይ ታጥቆት የነበረውን ጊሊ አውጥቶ ጭነቱ ታስሮበት የነበረውን ገመድ በጠሰው። ግመሏ በስቃይ እየተወራጨች ለጆሮ የሚሰቀጥጥ ድምፅ ማሰማት ቀጠለች። ሌሎቹ መንገደኞች መወራጨቷን ለማስቆም ሲሞክሩ
ክፍለ ፈጣን ምርመራ አደረገላት። የፊት ቀኝ እግሯ መሰበሩ በግልጽ ይታያል። የተጓዦች መሪ ጊሌውን ከመሬት ላይ አንስቶ የግመሏ አንገት ላይ አሳረፈው። ቢስሚላሂ ረሃማን ረሂም፣ ሩሩህና መሐሪ በሆነው በአላህ ስም የተባረከ ይሁን አለ ድምፁን ከፍ አድርጎ። የጊሌው ስለት የግመሏ አንገት ላይ ሰንጥቆ ገባ። ግመሏ አይኗ እንደፈጠጠና አፏ እንደተከፈተ በጣረ ሞት ስትወራጭ ደሟ ቡልቅ ቡልቅ እያለ ፈሰሰ። ከጥቂት ደቂቃ በኋላ ነፍስና ስጋዋ ተለያዩ። ክፍለ በደም የራሰውን ጊሌ በእጁ እንደያዘ ከግመሏ በድን አጠገብ ቆሟል። አይኖቹ እንባ አቅርረዋል። ወዲያው በአንገቱ ዙሪያ በጠመጠመው ልብስ ፊቱን ሸፍኖ እንባውን አበሰ። አንድ ደንከል ሲያለቅስ በማየቴ አልገረመኝም። የሞተችው ጓደኛው ናት። የክፍለ ባልደረቦች በሌሎቹ በቅሎች ላይ ተጭኖ የነበረውን ዕቃ ማራገፍ ሲጀምሩ ክፍለ ብቻውን ለመሆን ከእኛ ርቆ ሄደ።